ሰላም ጤና ይስጥልኝ የተወደዳችሁ የቤቲሾ ቤተሰቦች የዛሬው ለታይ ዘናዎች ማቅረባችንን ጀመርን አብራችሁን ቆዩ። በክቡር ዶክተር አርቲስት አሊ ቢራስም በድሬዳዋ ከተማ ፓርክ ተሰየመ። በአርቲስቱ ስም በተሰየመው ፓርክ የምርቃ ስነ ስርዓት ላይ የድሬዳዋ ከንቲባ ከደር ጆሃርን ጨምሮ ክቡር ዶክተር አሊ ቢራና ጥሪ የተደረገላቸው ሌሎች እንግዶች መገኘታቸውን የከተማው አስተዳደር ኮሙኒኬሽን ቢሮ አስታውቋል። አርቲስት አሊ ቢራ የሙዚቃ ስራን በ1954 እንደጀመረ የሚነገር ሲሆን ከኦሮምኛ በተጨማሪ በአማርኛ፣ በሶማሊኛ፣ በአፋርኛ፣ በሐረርኛና በአረብኛ ቋንቋዎች የሙዚቃ ስራዎችን ሰርተዋል። የኮንዶሚኒየም እጣ የወጣበት መተግበሪያ በገለልተኛ አካል እንዲመረመር ኢሰመጉ ጠየቀ። በኮንዶሚኒየም እጣ ማጭበርበርን በተመለከተ ለተነሳው ቅሬታ እጣው የወጣበት መተግበሪያ በገለልተኛ አካል እንዲመረመርና ውጤቱ ለሕዝብ ይፋ እንዲደረግ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። በኮንዶሚኒየም እጣ ማጭበርበር ጉዳይ ስልጣንን ያላግባብ በመጠቀም ጥፋተኛ ሆኖ የተገኙትን መንግስት በሕግ ተጠያቂ እንዲያደርግም ጉባኤው አሳስቧል። ኢሰመጉ ዛሬ ባወጣው መግለጫ ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997 እና 2005 ዓ.ም ተመረተ ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባን ከተማ ነዋሪዎች የቤት መኖሪያ ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሃዊነት ለዘረፋና ለማጭበርበር የተመቸ የዕጣ ወጣት አሰራር እየቀጠለ መሆኑን በተደጋጋሚ ታዝበናል ብለዋል። በጉዳዩ ተሳትፏል ተብሎ የተጠረጠሩ ግለሰቦችና አመራሮች ላይ ተገቢውን ማጣራት በማድረግ መንግስት በሕግ ተጠያቂ እንዲያደርግም ጉባኤው ጥሪውን አቀረበዋል። የትግራይ ባለስልጣናት ያሰሯቸውን 5 የትግራይ ቴሌቪዥን ጋዜጠኞችን በአስቸኳይ እንዲፈቱ ተጠየቀ። የትግራይ ክልል ባለስልጣናት ያሰሯቸውን የትግራይ ቴሌቪዥን ጋዜጠኞች እንዲለቁ ዓለም አቀፉ የጋዜጠኞች ጠባቂ ሆነው ሲፒጄ ጠይቀዋል። ኮሚቴው የታሰሩ ጋዜጠኞች ቁጥር 5 ነው ያለ ሲሆን የእስራት ምክንያታቸው ከጠላት ጋር መተባበር የሚል እንደሆነ ገልጸዋል። ጋዜጠኞቹ መቼ እንደታሰሩ በውል አላወቅኩም ያለው የጋዜጠኞች ጥበቃ ኮሚቴው ከታሰሩ ከአንድ ወር በላይ እንደሆናቸው መረጃዎች አሉ ብለዋል። ሲፒጄ በመግለጫው እንዳስታወቀው የኢትዮጵያ መንግስትም የትግራይ ክልል ጋዜጠኞች ለስራቸው እንቅፋት የሆነባቸውን የቴሌኮም አገልግሎት መቋረጥን ማስጀመር እንዳለበት ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሐምሌ 1 ቀን 2014 ባወጣው ዓመታዊ ሪፖርት 15 የሚዲያ ሰራተኞች በትግራይ ክልል ባለስልጣናት በክልሉ ውስጥ መታሰራቸውን ማስታወቁ ይታወሳል። ሰርጌይ ላቭሮቭ ወደ ኢትዮጵያ ሊመጡ መሆኑ ተነገረ። በኢትዮጵያ የሚገኘው የሩሲያ ኤምባሲ እንዳስታወቀው የሩሲያ ውጭ ጉዳይ ሚኒስትር ለይፋዊ የስራ ጉብኝት ወደ ኢትዮጵያ ይመጣሉ ብለዋል። ኤምባሲው በመግለጫው እንዳመለከተው የውጭ ጉዳይ ሚኒስትሩ ከሐምሌ 19 እስከ 20 ድረስ በአዲስ አበባ ቆይታ የሚያደርጉ ሲሆን የጉብኝታቸው ዋና ዓላማ እየተጠናከረ የመጣው የራሽያ አፍሪካ ግንኙነት መሆኑም ተጠቁሟል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ያላቸውን ጉብኝት እንዳገባደዱ በራሽያ አፍሪካ ጉባኤ ዝግጅት ዙሪያ ለጋዜጠኞችና ለዲፕሎማቲክ አባላት ሐምሌ 20 ቀን 2014 ዓ.ም በኤምባሲው ግቢ መግለጫ ይሰጣሉ ተብሎ እንደሚጠበቅም ጨምሮ ገልጸዋል። የግብርና ስራዎች ኮርፖሬሽን ወደ ትግራይ የሚጓጓዝ 60 ሺህ ቶን ማዳበሪያ ለፋኦ ማስረከቡን አስታወቀ። በኢትዮጵያ በብቸኝነት ማዳበሪያን ወደ ሀገር ውስጥ የሚያስገባው ኮርፖሬሽኑ ባለፈው ሳምንት መጨረሻ ላይ 60200 ሜትሪክ ቶን ማዳበሪያ ለፋኦ ያስረከበው ከአንድ ወር በፊት የግብርና ሚኒስቴር ፋኦ ለኮርፖሬሽኑ ማዳበሪያ እንዲገዛ የሰጠውን ፈቃድ ተከትሎ ነው። ኮርፖሬሽኑ በየዓመቱ ከአቅም በላይ የሆነ እጥረት እንዳይፈጠር በሚል ከሚይዘው መጠባበቂያ ላይ በመቀነስ ይህንን የማዳበሪያ መጠን ለፋኦ ማስረከቡን የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ክፍሌ ወልደ ማርያም ለሪፖርተር ተናግረዋል። እንደ ዋና ስራ አስፈጻሚው ገለጻ ኮርፖሬሽኑ ይህንን የማዳበሪያ መጠን ለፋኦ የሸጠው ማዳበሪያ የገዛበት የታሸገበትና ወደ ሀገር ውስጥ የተጓጓዘበትን ወጪ በማሰብ ነው። ፋኦ ወደ ትግራይ የሚያጓጉዘውን ተጨማሪ 60 ሺህ ቶን የአፈር ማዳበሪያ ለመረከብ ጥያቄ ማቅረቡን የተናገሩት አቶ ክፍሌ ድርጅቱ ተጨማሪውን ለመግዛት አስፈላጊ ሂደቶችን በማጠናቀቅ ላይ መሆኑን ገልጸዋል። በትግራይ ክልል ያለው የምርት ጊዜው እየተጠናቀቀ መሆኑን ያነሳው የፋኦ መግለጫ የኢትዮጵያ መንግስት ማዳበሪያውን በገዛበት ገንዘብ ለመሸጥ ያቀረበውን እድል በመጠቀም ዩሪያ ማዳበሪያ ማቅረብ እንደሚችል አስታውቋል። ድርጅቱ በክልሉ ያለውን የማዳበሪያ አቅርቦትና ፍላጎት ለማሟላት የ53 ሚሊዮን ዶላር ጉድለት እንዳለበትም አስታውቋል።
የአሜሪካው ፕሬዝዳንት የሩሲያ አፍሪካ ጉባኤ ከተካሄደ በኋላ ከአፍሪካ መሪዎች ጋር ሊወያዩ መሆኑን አስታወቁ። ባይደን መሪዎቹን በዋይት ሃውስ እንደሚጠሩና በምግብ ዋስትናና በአየር ንብረት ዙሪያ እንደሚወያዩ ገልጸዋል። ውይይቱ በታህሳስ አጋማሽ እንደሚደረግ ነው ጆ ባይደን ይፋ ያደረጉት። ይደረጋል ተብሎ በሚጠበቀው አሜሪካ ለአፍሪካ ያላትን አጋርነትና ወዳጅነት እንደሚያሳይም ተገልጿል። ከዚህ ባለፈም በዋይት ሃውስ ቤተ መንግስት እንደሚደረግ የሚጠበቀው ውይይት የአሜሪካና አፍሪካን ግንኙነት ለማጠናከር ያለመ መሆኑን አንድ ከፍተኛ የዋሽንግተን ባለስልጣን ገልጿል። ስብሰባው በፈረንጆቹ ከታህሳስ 13 እስከ 15 ቀን 2022 እንደሚካሄድም ተገልጿል። በዚህ መሰረት አዲሱ የፈረንጆች አመት 2023 ከመግባቱ በፊትም 50 የአፍሪካ መሪዎች ከጆ ባይደን ጋር ፊት ለፊት ተገናኝተው እንደሚመክሩ ይጠበቃል። የአሜሪካው ፕሬዝዳንት ጆ ባይደን በመሪነት ከተሰየሙ በኋላ እስካሁን አፍሪካን አልጎበኙም። የአሜሪካ ፕሬዝዳንት ከአፍሪካ መሪዎች ጋር ለመገናኘትና ለመወያየት ያሰቡት ቻይና በአፍሪካ አህጉር ያላትን ተጽዕኖ ለመገዳደርና ለማሸነፍ እንደሆነ የሚገልጹ አሉ። ይሁንና ስማቸው ያልተገለጸ አንድ የአሜሪካ ከፍተኛ ባለስልጣን ዋሽንግተን ውይይቱን ያዘጋጀችው ከአፍሪካ ጋር ባላት ወዳጅነት እንጂ ስለ ቻይና ለመምከር እንዳልሆነ ገልጸዋል። እኚህ የዋሽንግተን ባለስልጣን የአሜሪካ አጋሮች ማንን መምረጥ እንዳለባቸው ራሳቸው እንደሚያውቁ ተናግረዋል። ባለስልጣኑ አጋሮቻችን ማንን መምረጥ እንዳለባቸው አንነግራቸውም፣ አሜሪካ የተሻለ ማሳያ እንደምትሆን እምነታችን ነው፣ ነገር ግን አፍሪካውያን እንዲመርጡን አንቀሰቅሰን ብለዋል። የአፍሪካ አሜሪካ ጉባኤ ታህሳስ ላይ ከመካሄዱ አስቀድሞ ጥቅምትና ህዳር ላይ የአፍሪካ ሩሲያ ጉባኤ በኢትዮጵያ ውስጥ ይካሄዳል። ሩሲያም በዚህ ጉባኤ ሁሉም የአፍሪካ ሀገራት መሪዎች እንዲገኙ ጥሪ ማቅረቧ የሚታወስ ሲሆን ለዚህ ጉባኤም ዝግጅቶች መደረግ ጀምረዋል። የአፍሪካ ሩሲያ ጉባኤ ሰላምና ጸጥታ እንዲሁም ልማት ላይ ትኩረት እንደሚያደርግ ይጠበቃል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።